ሰላም ጠና ይስጥልኝ የተወደዳችሁ የኛ ቲዩብ ሚዲያ ቤተሰቦች እንደምን ቆይታችኋል? የተለያዩ ሰበርና አንኳር መረጃዎችን ይዘንላችሁ ቀርበናል። አሁን ከምታደምጧቸው መረጃዎች መካከል በጎጃም የፋኖን ምርቃት ለማደናቀፍ የሞከረው መንግስት ህዝባዊ ተቃውሞ እንደገጠመው ተሰምቷል። ለመሆኑ መንግስት ለምንድን ነው ምርቃቱን ለማደናቀፍ ጣልቃ የገባው የሚሉትን ዝርዝር መረጃዎችን የምታደምጡት ይሆናል። በደቡብ ክልል ደቡብ ኦሞ ዞን በማሌና በቤና ጸማይ ወረዳ ጎራባች ቀበሌያት በተከሰተ ግጭት 5 ሰዎች መሞታቸው ተገልጿል። በሌላኛው ሰበር መረጃ ህወሓት ላይ የመጨረሻ እርምጃ እንደሚወሰድ ተገልጿል። አሸባሪው ህወሓት የተሰጠውን የሰላም እድል በአግባቡ መጠቀም ካልቻለ የመጨረሻ እርምጃ ለመውሰድ እንገደዳለን ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግሯል። ይህን መረጃ በዜናችን አካትተናል። መረጃውን ወደ እናንተ የማደርስላችሁ እኔ ኢሳያስ አሸናፊ ነኝ። እስከ መጨረሻው አብራችሁን ቆይታችሁ ሀሳብ አስተያየቶቻችሁን እንድትገልጹ የአክብሮት ግብዣዬ ነው። ቅድሚያ ካደረግነው መረጃ ስንጀምር በደቡብ ኦሞ ዞን የሞተር ሳይክል አደጋ በቀሰቀሰው የብሔር ግጭት 5 ሰዎች ተገደሉ። በደቡብ ክልል ደቡብ ኦሞ ዞን በማሌና በቤና ጸማይ ወረዳ አጎራባሽ ቀበሌያት በተከሰተ ግጭት 5 ሰዎች ተገድለዋል። የሞተር ሳይክል አደጋ በቀሰቀሰው በዚሁ ግጭት 5 ሰዎችም ቆስለዋል። ግጭቱ ሊከሰት የቻለው የማሌ ብሔር ተወላጅ ነው የተባለው ሞተረኛ አንዲት ቡና የምታፈላ ሴት መግጨቱን ተከትሎ ጉዳዩ የብሔር መልክ በመያዙ ነው ተብሏል። ከአካባቢው የሚወጡ መረጃዎች እንደሚጠቁሙት ግጭቱን ተከትሎ ቀበሌያቱ ከጂንካና ከሳውላ ከተማ የሚያገናኙ መንገዶች ተዘግተዋል ሲል የዘገበው የጀርመን ድምፅ ራዲዮ ነው። በጎጃም የፋኖን ምርቃት ለማደናቀፍ የሞከረው መንግስት ህዝባዊ ተቃውሞ እንደገጠመው ተገለጸ። በምስራቅ ጎጃም ቢቤኝ ወረዳ ወይን ውሃ ቀበሌ ዛሬ እሁድ የካቲት 20 ቀን 2014 ዓመተ ምህረት ወታደራዊ ስልጠናቸውን ያጠናቀቁ የአማራ ህዝባዊ ኃይል ፋኖ አባላት ይመረቃሉ። ይህንን ምርቃት ለማደናቀፍና ለማስቀረት የመንግስት አድማ በታኝ ወታደሮች በፓትሮል ወደ ቀበሌው ገብቷል ነው የተባለው። ይህን ተከትሎ የወይን ውሃ ነዋሪዎች ከቤታቸው በመውጣትና አስፈላጊውን የመከላከል ዝግጅት በማድረግ የመንግስትን አፋኝ እንቅስቃሴ እየተቃወሙና እየታገሉ ይገኛሉም ተብሏል። ትላንት አመሻሹን አድማ በታኝ ሰራዊት ወደ ስፍራው መግባቱን ተከትሎ ነዋሪዎቹ በተግባራዊ እንቅስቃሴ ለአማራ ህዝባዊ ኃይል ያላቸውን ደጀንነት እያሳየ ነው ብሏል ባልደራስ ፓርቲ። በቦታው የሚገኙ የአይን እማኞች እንደገለጹት አድማ በታኝ ፖሊሶች ዛሬውን አካባቢውን ለቆ የማይወጡ ከሆነ የከፋ ችግር ሊፈጠር ይችላልም ብሏል። በቢቡኝ የሚመረቀው የአማራ ህዝባዊ ኃይል ፋኖ የማጥቃትና የመከላከል ወታደራዊ ስልጠናዎችን በጥልቀት የሰለጠነ ሲሆን ቁጥራቸውም ከፍተኛ እንደሆነም ተገልጿል። የመረጃ ምንጫችን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነው። ወደ ቀጣዩ መረጃ ስንሻገር አሸባሪው ህወሓት የተሰጠውን የሰላም እድል በአግባቡ መጠቀም ካልቻለ የመጨረሻውን እርምጃ ለመውሰድ እንገደዳለን ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። አሸባሪው ህወሓት በተደጋጋሚ የተሰጠውን እድል ተጠቅሞ የሰላም አማራጭ የማይስ ከሆነ ለአንዴና ለመጨረሻ ጊዜ ችግሩን የሚፈታ እርምጃ ለመውሰድ እንገደዳለን ሲሉ የፌዴሪ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። ፊልድ ማርሻሉ ይህንን ያሉት ትላንት በሰመራ በተካሄደው የሽልማትና የማዕረግ እድገት መርሃ ግብር ላይ ነው። ከራያ ተራራዎች እስከ ቆላ ተንቤን ከሰሜን እዝ እስከ አፋር ግንባር በመሳተፍ የላቀ ጀግንነትና ጀብድ ለፈጸሙ የምስራቅ እዝ አባላትና አመራሮች ሽልማትና የማዕረግ እድገት ተሰጥቷል። ትላንት በሰመራ ከተማ በተካሄደው የምስራቅ እዝ የእውቅናና የሽልማት መርሃ ግብር ላይ የጦር ኃይሎች ኢታማዦር ሹም እንደተናገሩት አሸባሪ ህወሓት በተደጋጋሚ ስህተት ሲፈጽም የነበረና ዛሬም ሌላ ስህተት እየፈጸመ ነው ያሉት ከስህተቱም የማይማር ቡድን ነው ብሏል። ፊልድ ማርሻል ብርሃኑ እንዳሉት አሸባሪው ህወሓት ካለፈው አንድ ዓመት ተኩል ወዲህ የሰሜን እዝን ከማጥቃት አንስቶ በርካታ ስህተቶችን መፈጸሙን ጠቁመው ከዚህ በኋላ በጠንካራ የኢትዮጵያ ጀግኖች ክንድ አከርካሪው ቢሰበርም ዛሬም በአፋር በኩል ትንኮሳ በመፈጸም የውጭ አጋሮችን ድምፅ ለማግኘት እየተንቀሳቀሰ ይገኛልም ብሏል። ፊልድ ማርሻል ብርሃኑ እንደገለጹት በአሁኑ ወቅት ይህን ቡድን የኢኮኖሚ አቅሙ ተማጧል፣ የትጥቅ አቅሙም ተዳክሟል፣ የሰው ኃይል ኪሳራም ደርሶበታል። ሆኖም አሁንም ለሌላ ጥፋት የሰው ኃይል እያሰባሰበ ይገኛል። ይህ ደግሞ የትግራይ ወጣትን ለማስጨረስ ካልሆነ ሌላ
ሌላ ፋይዳ የለውም ብሏል። በመሆኑም እኛ በተደጋጋሚ የሰላም እድል ሰጥተናል፣ የትግራይ ልጆች ዳግም እንዳስጨርስ ማሳስበናል። ሆኖም ቡድኑ ወደ ትግራይ እርዳታ እንዳይገባ በማድረግ የዓለምን ትኩረት በመሳብ በሰው ልጆች ስቃይ ትኩረት ለማግኘት እየጣረ ነው ብሏል። ፊልድ ማርሻል ብርሃኑ እንደገለጹት ሀገራችን ባለፈው አንድ ዓመት ተኩል እንደ ሀገር ለመቀጠል የተሻለበትንና ጠላቶችም ኢትዮጵያን ለማፍረስ የተናነቁበት ወቅት ነበር ብሏል። የታላቁ የህዳሴ ግድብ እንዳይሞላ ብዙ ትግል ተደርጓል። የኢትዮጵያን መሬት ቆርሶ ለመውሰድም ተሞክሯል። የኢትዮጵያን ህዝብ የስልጣን ባለቤትነት ለመቀማትም የሚፈልጉ ኃይሎች ብርቱ ትንቅንቅ አድርገዋል ብሏል። እኛም ስንታገል መስዋዕትነት ስንከፍል የቆየነው ይህ እውን እንዳይሆንና ሀገራችን ሰላሟን ተጠብቆ እንዲቆይ ነው ያሉት ፊልድ ማርሻል ብርሃኑ የምስራቅ እዝም ከሌሎች እዞች ከአፋርና ከአማራ ሚሊሻ ልዩ ኃይልና እንዲሁም ከሌሎች የጸጥታ አካላትና ከመላው የኢትዮጵያ ህዝብ ጋር በመሆን የበኩሉን ድርሻ መወጣቱንም ጠቁመዋል። የምስራቅ እዝም ቀደም ሲል በምስራቅ በኩል ለብዙ ዓመታት ከአልሸባብ ጋር ሲታገል የቆየ የሰራዊቱ ክፍል ነው ያሉት ፊልድ ማርሻል ብርሃኑ አሸባሪ ህወሓት በኢትዮጵያ ላይ በከፈተው ጦርነትም ከምስራቅ ተወርውሮ ከራያ እስከ መቀሌ የገሰገሰ በሽረ በኩል ተንቤን ዋሻ ድረስ ዘልቆ በመግባት የአሸባሪውን ህወሓትን ሽፍቶች አድኖ የያዘ ጦር እንደሆነም ተናግረዋል። ከዚህም በኋላ ድሬው አቃ ላይ ለወራት የዘለቀ የመከላከል ስራ የሰራ በካሳ ጊታ ግንባር ጠላት ወደ ሚሊ ለመግባት በተደጋጋሚ ያደረገውን ሙከራ ከጠላት ጋር ጎሮሮ ለጎሮሮ ተናንቆ ያከሸፈ በካሳ ጊታ ግንባር ጠላት በተከታታይ ለ22 ቀናት ጥቃት ሲፈጽም ቀንና ሌሊት ጎሮሮ ለጎሮሮ ተናንቆ ድል ያስመዘገበ እንደሆነም ገልጸዋል። በኢትዮጵያ ታሪክ ሀገራቸውን ከውጭ ወራሪ ኃይሎች በመከላከልና በመጠበቅ የረጅም ጊዜ ጀግንነት ታሪክ ያለው የአፋር ህዝብና ከዚሁ አብራክ የወጡ የአፋር ልዩ ኃይል ሚሊሻ ለተገኘው ድል ትልቅ ህብር ይገባቸዋልም ብለዋል። ፊልድ ማርሻል ብርሃኑ ሽልማቱም ሆነ የማዕረግ እድገቱ የተሰጠው ለጥቂት አባላት ቢሆንም እነሱ የሚወክሉት ክፍል ሁሉ የሽልማት አካል በመሆኑ ሁላችሁም እንኳን ደስ ያላችሁ፣ ለቀጣይ ተልእኮና ድል ተዘጋጁ ሲሉ መልእክት አስተላልፈዋል። በትናንትናው መርሃ ግብር የተሰጠው ሽልማት በምርጥ አዋጊ በግለሰብ፣ በምርጥ ተዋጊ በዩኒቲ በድጋፍ ዘርፍና በስታፍ ዩኒቲ ሲሆን በአጠቃላይ 154 ግለሰቦችና ቡድኖች ያካተተ እንደሆነ ያገኘነው መረጃ ያመላክታል። በመጨረሻም የተባበሩት አረብ ኤምሬት ወደ ትግራይ ክልል የምግብ እርዳታ ላከች። አገሪቱ 35 ቶን ምግብ የጫነ አውሮፕላን ወደ ትግራይ ክልል መዲና መቀሌ ትላንት መላኩ ተገልጿል። በኢትዮጵያ የተባበሩት አረብ ኤምሬት አምባሳደር ሙሐመድ ሰሊም አልረሺድ የተደረገው የምግብ እርዳታ በትግራይ ክልል ያለውን የሰብአዊ እርዳታ ለመርዳት ነው ብሏል። የተባበሩት አረብ ኤምሬት ድጋፍ የምታደርገው ድጋፍ ለሚሹ አገራት ሰብአዊ እርዳታ ለማድረግ ባላት ቁርጠኝነት መሰረት መሆኑንም አምባሳደሩ ገልጸዋል። የምግብ እጥረት ላለበት ህዝብ አስፈላጊ የምግብ ድጋፍ ለማድረግ ኤምሬትስ ትሻለች ሲሉ የገለጹት አምባሳደሩ ይህ እርዳታ የተበረከተው ኤምሬትስ አስቸኳይ እርዳታ ለሚፈልጉ ሀገራት ለማድረስ ባላት ቁርጠኝነት ነው ብሏል። አምባሳደር ሙሐመድ ሳሊም ረሺድ የተባበሩት አረብ ኤምሬትስ ከዓለም የምግብ ፕሮግራም ጋር በመተባበር ባለፈው ዓመት 200 ቶን የአትክልት ዘይት ጨምሮ 300 ቶን እርዳታ መቀሌ ማድረሷን መግለጻቸውን አልአይን ኒውስ ዘግቧል። የተወደዳችሁ የኛ ቲዩብ አርማሽ ተመልካቾች ለሰዓቱ ያዝንላችሁ አጫጭር መረጃዎች እስካሁኑን ይመስላሉ። እስከ ፍጻሜው አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ ይሁኑ። በሌላ መረጃ እስክንገናኝ መልካም ቆይታ፣ ቸር ያሰማን።